የዘንድሮ የሶስተኛ ዙር አረንጓዴ አሻራ መርሃ ግብር በአማራ ክልል ደረጃ በደብረ ማርቆስ ከተማ በይፋ ሲጀመር የተለያዩ የክልል ርዕሳነ መስተዳደሮችም ተገኝተውበታል። የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር በክልሉ 183,000 ሄክታር መሬትን የሚሸፍን ከ1.3 ቢሊዮን በላይ ችግኞች ይተከላሉ ሲሉ ተናግረዋል። የዘንድሮ ለየት የሚያደርገው በወሳኝነት የስራ ዕድል ፈጠራን ግምት ውስጥ ያስገባ በተለይ ደግሞ ኢኮኖሚያዊ ጠቀሜታ ያላቸውን ተክሎች በማትከልና ህዝባችን ከሚያካሂደው የልማት እንቅስቃሴ ተጠቃሚ እንዲሆን የማድረግ ስራን ግምት ውስጥ ያስገባ በመሆኑ ይህን ስራ ዘንድሮ በተለየ ሁኔታ አቅደን እየተንቀሳቀስ እንገኛለን። እዛ በተጨማሪም በዚህ ዓመት የመኸር ምርታችንን ለማሳደግ በምናደርገው እንቅስቃሴ የአሁኑ ንቅናቄ የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ይታሰባል። ከ7 ሚሊየን ኩንታል በላይ ለአርሶ አደራችን ለማቅረብ እየተንቀሳቀስን ነው። ከ4.4 ሚሊየን ሄክታር በላይ ለማረስ በዝግጅት ላይ ነው የምንገኘው። ከዚህ ጋር አያይዘን ይህን የአረንጓዴ አሻራ በህዝብ በባለቤትነት መንፈስ በበጎ ፈቃድ አገልግሎት ላይ የተመሰረተ ስራ ለመስራት አቅደን ተዘጋጅተናል። ሁሉም ሰው የሚመኛትን የበለጸገች ኢትዮጵያን ለመፍጠር የተግባር ሰው መሆን የግድ ነው ያሉት ደግሞ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የተሻለች ሀገርን ለመጪው ትውልድ ለማውረስ በጠንካራ መንፈስ መስራት አለብን ብለዋል። ለወንድማማችነት ለአንድነታችን መጠናከር ትልቁ አቅም የሚሆነውና ድርና ማጎኑ የሚያስተሳስረን አንዱ ትልቁ ነገር ስራ ስለሆነ ጠንክረን ሰርተን አገራችንን መቀየር ድህነትን መቅረፍ ይገባናል። አንዱ አንድነታችንን ማፍረሻ መንገድ ጠላቶቻችን ከውስጥም ከውጭ የሚጠቀሙት ድህነታችንን ነው፣ ኋላ ቀርነታችንን ነው። እሱን ተክተን በመቀየር መጪው ትውልድ የጠነከረች በሁሉም ነገር ራሷን የቻለች ጥቅሞቿን በላቀ ደረጃ ማስከበር የምትችል ኢትዮጵያ እንድትሆን ሁላችንም እንረባረብ፣ ጠንክረን እንስራ። ዛሬ እዚህ ባየሁት ነገር በጣም ደስ ብሎኛል። የአረንጓዴ አሻራ መርሃ ግብር የታላቁ የኢትዮጵያ ህዳሴ ግድብን ከደለል ለመታደግ አይነተኛ ሚና ያለው በመሆኑ ኢትዮጵያውያን በአንድነቱ ነው ከጫፍ ጫፍ ኢትዮጵያን የማልበስ ጅምር ሊያሳኩት ይገባል ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌንዳሞ ገልጸዋል። እኛ የክልል ርዕሰ መስተዳድሮች እዚህ ስንገኝ ከአረንጓዴ አሻራ ባሻገር የምንመራውንም ህዝብ ልብና ቀልብ ይዘን ነው እዚህ የተገኘ ነው። እዚህ የመገኘታችን ምስጢር አንድነታችንን በማጠናከር ወንድማማችነትን እህትማማችነትን በማጠናከር እዚህ ያለው የአማራ ህዝብ በየአካባቢ ያለውን ወንድሙን በእኩልና በፍቅር አይን እንድመለከት በየአካባቢው ያለው ህዝብም የአማራ ህዝብ እዚህ ያለውን ብቻ ሳይሆን በውስጡም ያለውን ጭምር በወንድምነት በእህትማማችነት በፍቅር አይን እንድመለከት የኛ አንድነትና አብሮነት በዚህ መልኩ የሚገለጽበት መድረክ ነው። እኛ የምንበታተን በቀላሉ የምንለያይ ያለቀልን በቋፍ ላይ ያለን ህዝቦች ለሚመስላቸው አገራችን ሰላም ነው። በየአካባቢው የልማት ውጥኖቻችንን በሰፊው እያሳካን ነው ያለው። አንድነታችን የማይበጠስ በአንድነታችን በአባቶቻችን በወረስነው እሴት የተጋመደ በመሆኑ ተስፋ ቁረጡ። ህዳሴ ግድባችን ይሞላል። አንድነታችን አብሮነታችን እናጠናክርላለሁ። አመሰግናለሁ። የዘንድሮው የአረንጓዴ አሻራ መርሃ ግብር ኢትዮጵያን እናልብስ በሚል መሪ ቃል ነው እየተካሄደ የሚገኘው።